ምን አንቺ? በደጀል ማናት? ማዳን ከበበይ Gagaboy. ዛሬ እኔ ቢይዘው ነገ እናንተ በዋስ ትለቁትና የኔ ጥርስ በጠንሽ ቦክስ አለውሃ ይዋጣል መሬት ቢዘረገፍ ታላቅ ነው መሰል አልይዘው እሺ እንደዚህ አይነት ኮሜንት ብዙ ያጋጠመኝ ነው ሳዲዮ ማኒን ተመስላለ ይያሉኝ ነው እኔ ግን እየታየኝ አይደለም አንዳንዶቹ ደግሞ ካንቲን ተመስላለ ይላሉ ግን እኔ እንጃ እኔ ምንም እየታየኝ አይደለም ያው አንቲ ቫይረስ እየጫነን ነው አመን በል አሜን እሺ ጋር ሌላ ሸክ ማሪ አፍሩ ዲግ እንዳይሰራ ኪኪ ተና በእምነት እስኪ በለ ሰላም ነው? እንዴት ነው? አማርኛ ይችላል? አይችልም? አይችላለሁ። መልካም። ሰላም ነው? እኔ መልክተኛው ባላል። መልክተኛው? አዎ። እርሶ ማን ነው ስሙት? ማን? ተቆ? እሺ፣ መልካም። እንግዲህ እኔ ላቅመ ደካሞችና እንደርሶ አይነት እናቶች ገንዘብ አድርስ እየተባልኩላካለ። እቺ 1000 ብር ነው። ከተከተሳሩ ለምን ምን ወጣውት እናታችን ሰውኮን ይላከሉት እኔ አይደለም ልጆች ናቸው እነዚህ አይደል አይዞት እናታችን እነሱን ይመርቁልኝ እኔን አይደለም እናርቃለን እሺ እሺ እሺ
ለሸናታችን አይዞትሽ እንግዲህ ልጆትን ያሳድግልን አይዞት አይዞት አሜን አሜን አይዞት ማለት እሺ Hey y'all, come look at this. አይ ነው ነው በደንብ ያዩት እንዴ? በጣም ወፍራም ነህ አይደል? መላጣ ከመሆን ይሻላል። በረከት ነው ስሜ። እዚህ ጋር ያወሩ የነበሩት ጠቅላላ ካይሻቸው ብልግና ነው ስለ ወንድና ሴት ማ ምንም ያወሩት። እኔ ግን ሃይማኖተኛ ነኝ። ሩም ይዘን እንጸልይ። እነዚህ ሰዎች በኃይል ነው መፈታው ካሉ በኃይል እናንበረከካቸዋለን። እዚህ ላይ ምንም ትርጣሬ ምን ወሬ ልበለው።